የቤተ ክርስቲያናችንን አንድነት በማግኘታችን በደስታ ባለበት ጊዜ እንደገና ደግሞ ሌሎች ነገር ቆስቋሽ ደግሞ ይነሳል። ምን ማለት ነው ይሄ? ይሄ ይገባል እንዴ? የቤተ ክርስቲያኗ ልጅ ነኝ የሚል ሰው ይህን ተግባር በአሁኑ ጊዜ በተለይ በብዙ ችግር በተወጠርንበት ጊዜ እንደገና ይህንን ማንሳት ማለት ምን ማለት ነው? ምን ነው ከመለያየት የሚገኝ ምን ጥቅም አለ? ጉዳት ነው እንጂ። ህልውናዋን የሚጋፋ፣ ቤተ እምነቷን የሚያቃጥል፣ አማኞቿን የሚገድል፣ የሚያሳድድ፣ አንድነቷንና የውስጥ ሰላሟን አስተዳደሯን የሚፈትን ነፋስ መታየቱ እየጀመረ ነው። ታዲያ ይህን የምንቋቋመው በቅዱሳን ፓትርያርኮቻችን ጸሎት እንዲሁም የአሰራር ችግሮቿን በመለየት የመፍትሄ ሀሳብን በማቅረብ ቀርቦን በመወያየት ህጓንና ስርዓቷን መጠበቅ ስንችል ብቻ ነው። ሁላችን የአንድ እናት ልጆች እንደመሆናችን ለአንዲት ቅድስት አሐቲ ቤተ ክርስቲያን ልዕልና በአንድ መንፈስ ሆነን የቤተ ክርስቲያናችን ተቋማዊ እድገት፣ የህዝባችን የመንፈስ አንድነት ከሚፈታተነን ግላዊ ፍላጎት በመታቀብ የተበደሉ ፍትህ እንዲያገኙ፣ የታሰሩ እንዲፈቱ፣ ለሃይማኖታዊ ጽናት፣ ለስነ ምግባር መቃናት፣ ለህዝባችን አንድነት፣ ለተቋማዊ እድገት በመተሳሰብና በመተባበር በሰላም ለመኖር አንድ ልብ በመሆን በጸሎት መትጋት ይገባናል። ሰላም ጤና ይስጥልን። የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ አስቸኳይ የመልአተ ጉባኤ ስብሰባ ዛሬው ዕለት መካሄዱ ይታወቃል። ጉባኤውም ከጥቂት ሰዓታት በፊት ነው የተቋጨው። በዚህ ጉባኤ ላይ የተነሱ አንዳንድ ነጥቦችን ለእናንተ ለማቀበል ያህል የመንግስት ተወካዮች ጧት ላይ ሲጀምር መልአተ ጉባኤው ሲጀምር የመንግስት ተወካዮች ከመምጣታቸው በፊት መልአተ ጉባኤው ከመንግስት አጋላት የሚነጋገሩበትን የመነጋገሪያ ነጥቦች ለይተው ጥያቄዎችን አዘጋጅተው 6 አባቶችን ሰይመው የተጠበቁ ሲሆን የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳና የጠቅላይ ሚኒስትር አብይ ተወካይ ሞሐዘ ጥበባ ዳንኤል ክብረት በስብሰባው አዳራሽ ከተገኙ በኋላ የጋራ ውይይቱ ቀጥሏል። በውይይቱም አባቶች ራሱን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኦሮሚያ ቤተ ክህነት አዳራሽ ኮሚቴ ብሎ የሚጠራው ህገወጥ ስብስብ በስተጀርባው እናንተ አላችሁበት ይባላል፣ ምንም እንኳን ሙስሊምና ፕሮቴስታንት አይሾም የሚል ሐሳብ ባይኖርንም እናንተ ግን ከክልል እስከ ወረዳ የምትሾሙት ሙስሊምና ፕሮቴስታንት ብቻ ነው፣ ኦርቶዶክሳውያን ከመንግስት ስልጣን እንዲገለሉ እየተደረገ ነው፣ ማህተባችን እየታየ አድሎ ይፈጸምብናል፣ በየአገረ ስብከታችን የአብያተ ክርስቲያናት ይዞታ ይነጠቅብናል፣ መስጊድንና ቤተክርስቲያንን እኩል አታዩም፣ መስጊድ ሲፈርስ ፈጥናችሁ መልስ ትሰጣላችሁ፣ ቤተክርስቲያን ሲፈርስ ግን ድምጻችሁ ታጠፋላችሁ፣ ወዘተ ወዘተ ሐሳቦችን አንስተው ጠንከር ባለ አቋም አሰምተውና ተወያይተውበት ነበር። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በብፁዓን አባቶች የቀረቡትን አሳሳቢ ጉዳዮች መነሻ በማድረግ ቤተክርስቲያኒቷ በአንዳንድ የሀገሪቱ ክፍሎች የሚደርስባትን ጥቃት በማስመልከት ለመንግስት የምታቀርባቸውን ጥያቄዎች ፈጥኖ መልስ ባለመስጠት ለሚደርስባት አድሎና መገለል ትኩረት ሰጥቶ መንግስት ተገቢውን የእርማት እርምጃ ወይም መፍትሄ በመስጠት በቸልተኝነት በኩል ችግሮች መኖራቸውን እንደሚገነዘቡና በክልል ደረጃ የተነሱ ችግሮችን እንደሚፈቱ በፌደራል ደረጃ የሚስተዋሉ ችግሮችን ደግሞ ለጠቅላይ ሚኒስትር እንደሚያቀርቡ ቃል ገብቷል። ምክትል ርዕሰ መስተዳደሩ ቤተክርስቲያኒቱ እንድትከፈል እንደማይፈቅዱ አቋማቸውን ከገለጡ በኋላ የኦሮሚያ ቤተ ክህነት ይህ እውን እንዲሆን በጭራሽ አንፈቅድም፣ ቤተክርስቲያኒቱ በህጓ መሰረት ብቻ መጓዝ አለባት፣ ጥያቄውን ያነሱትን ሰዎች ጠርታችሁ አናግሯቸው፣ በውስጥ አሰራራችሁም አስፈላጊውን የእርምት እርምጃ ውሰዱ፣ እኛም ጠርተናቸው እናናግራቸዋለን ብለዋል።
እርሳቸውና ቤተሰባቸው እንዴት ወደ ፕሮቴስታንት እንደሄዱ ለመልአተ ጉባኤው ያስረዱት ምክትል ርዕሰ መስተዳድሩ ቤተክርስቲያኒቱ ከየትኛውም ጊዜ በበለጠ ምእመኖቿን በቋንቋቸው ወንጌል እንዲማሩ ጥረት ማድረግ እንዳለባትም አሳስበዋል። እንደ ስብሰባው ተሳታፊ አባቶች ገለጻም የጠቅላይ ሚኒስትሩ ተወካይ መዋዘ ጥበባ ዳንኤል ክብረትም ቤተክርስቲያንንና ብፁዓን አበውን ባከበረ አገላለጽ ቤተክርስቲያኒቱ የነበራት ታሪካዊ ሚናና የደረሰችበት ወቅታዊ ሁኔታ ሁሉንም አባቶች ባስደመመ ሁኔታ ካቀረቡ በኋላ ቤተክርስቲያኒቱ ደረሰባት የተባሉትን ችግሮች በዝርዝር በጽሑፍ በማቅረብ በቅርቡ ሲኖዶሱ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቶ የሚወያይበት መድረክ እንደሚፈጠርም ለቅዱስ ሲኖዶሱ ገልጿል። ይህንን የዛሬውን አስቸኳይ ሲኖዶስ ምልአተ ጉባኤም በተመለከተ ዘመድኩን በቀለ የተባለ ግለሰብ የልገላ መንፈሳዊ መዝሙር ቤት ባለቤትና የተለያዩ በሃይማኖቱ በኩል እንቅስቃሴ የሚያደርግ ግለሰብም በቦታው ተገኝቶ ያየውን በፌስቡክ ገጹ ላይ ሲያስቀምጥ ነበር የዋለው። እሱ እንደጻፈው የዛሬዋ ነሐሴ 30 ቀን ይላል በኢትዮጵያ ታሪክ መንግስትና ቤተክርስቲያን ፊት ለፊት የተፋጠጡባት እለት ናት። በዛሬዋ እለት ታመው በአልጋ ላይ ያሉ አባቶች እንኳን ከአልጋቸው ተነስተው አረጋውያኑ ያለቀሱ ከመንግስት ጋር ጉሮሮ ለጉሮሮ ሲተናነቁ የዋሉበት እለትም ነው። በዚህ በዛሬው እለት ከአቅም በላይ በሆነ ምክንያት ካልሆነ በቀር የቀረ ማንም የለም ብሏል። በእርግና ምክንያት ከቤት የዋሉ እነ ብፁ አቡነ ኤፍሬም ሳይቀር እያለቀሱ መልእክት መላካቸውንም ተናግሯል። እነ ብፁ አቡነ ቄርሎስም እያመማቸው ከሰሜን ወሎ ያቃሰቱ አዲስ አበባ እንደገቡም ተናግሯል። በውይይቱ መሃልም የነበረውን ሂደት በሚገልጽበት ወቅት በተረፈ ይላል ዘመድኩን በቀለ ስብሰባው እጅግ በጣም ግሩም ነበር። ኦቦ ሽመልስም ሆኑ ዲያቆን ዳንኤል ክብረት ለአባቶች የሰጡት መልስ እጅግ አርኪ ነበር። በተለይ ኦቦ ሽመልስ አብዲሳ የተናገሩት ነገር አሳማኝ ነበር ይላል። በክልል ደረጃ ለተፈጠረው ኃላፊነትን ወስዶ በቅርቡ ከናንተ ጋር እሰራለሁ ብሏል። የፌደራሉንም ደግሞ ለጠቅላይ ሚኒስትር እናቀርብና ባጭር ጊዜ ተገናኝታችሁ ይፈታልም ብሏል ይላል። እናንተ መምጣት ሳያስፈልጋችሁ እርሶ ይደውሉልኝና በተፈለገ ሰዓትም እመጣለሁ ብሎ ቃል መግባቱንም ተናግሯል ሲኖዶሱ። ያም ካልሆነ ግን አንድ ተወካይ ከእኔ ጋር የሚገናኝ አባት መድቡልኝ በማለቱ ብፁ አቡነ ናትናኤልን የሲኖዶሱ ጉባኤ መደቡንና ከሱ ጋር ለወደፊቱ እንዲገናኝ እንዲሆን ማድረጋቸውንም ጽፈዋል። አክለውም የኦሮሚያ ቤተ ክህነት እየተባለ የሚወራው ጉዳይ ጭራሽ የማይታሰብ ጉዳይ መሆኑን አቶ ሽመልስ አብዲሳ መናገራቸውን ተጽፏል። እኛም አንፈቅድም የማንፈቅደውም የሀገር አንድነትን የሚፈታተን ጉዳይ ስለሆነ ነው። ጉዳዩን እንደ መንግስት መቼም ቢሆን ተቀባይነት አይኖረውም። በተረፈ ግን በቋንቋ የማስተማርና የማገልገልን ጉዳይ አጠናክራችሁ ቀጥሉበት ብሎ አቶ ሽመልስ መናገሩን ጽፎ ተገኝቷል። አቶ ሽመልስም እንደ ምሳሌ ሲያብራሩ እኔ ቤተሰቦቼ የኦርቶዶክስ ክርስቲያኖች ነበሩ። ይኸው በቋንቋ ያለመገልገል ጉዳይ ዛሬ የወንጌላውያን አብያተ ክርስቲያናት ህብረት ለመቀላቀላቸው ምክንያት ሆኗል እንዳለና እናም በዚህ ጉዳይ ቤተክርስቲያን እንድታስብበት ማሳሰቢያና ምክርም መለገሱን ነው ያኖረው በገጹ ላይ። እንግዲህ ካሁኑ ሰዓት ያለው መረጃ በዚህ በመልአተ ጉባኤው ባስቸኳይ መልአተ ጉባኤው ጉዳይ ይህ ነው። በትላንትናው ምለት የ31ኛ አመት በዓለ ሲመት የኢትዮጵያ አራተኛው ፓትርያርክ 31ኛው አመት የበዓለ ሲመታቸው ሲከበር በዛ ላይም አቋማቸውን ጳጳሳቱ ማሰማታቸውንም አይተናል። እና ኦፊሻል በሆነ መንገድ ደግሞ ከተዋህዶ ኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን በኩል የሚወጣውንም ደግሞ መግለጫ ሲኖር እሱን ይዘንላችሁ እንቀርባለን። እስከዛው ያለን መረጃና ልናቀርብላችሁም የፈለግነው ይህ ነበር። ስላደመጣችሁ እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል። Subscribe, Comment, Share በማድረግ ቤተሰቡን እናመሰግናለን።